ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የመጨረሻውንና ሶስተኛውን ክፍል የነጭ ሽሮ አፈጫጭ ስራ ነው። ለዚህ የሚያስፈልጉትን ነገሮች አቅርቤያለሁ። ለሶስተኛው ክፍል ስራ የሚያስፈልጉትን ነገሮች አቅርቤያለሁ ማለት ነው። እና ስራችንን እንጀምራለን። ምንድናቸው እነሱ የቀረቡት? ደረቅ በሶ ብላ፣ ጥቁር አዝሙድ፣ ነጭ አዝሙድ፣ ድንብላል፣ ኮረሪማ ፍሬ፣ ጤና አዳም ፍሬ፣ ጨው፣ ጥምስ እነዚህ ናቸው። እሺ አሁን ደረቅ ቅመሞችን አሳይቻችኋለሁ። ሌላ እንደ ደረቅ ቅመም የምንጨምረው አለ። ቀይ ሽንኩርት እዚህ አስቀምጫለሁ። ማንኛውም ቀይ ሽንኩርት ይሆናል። በበለጠ ግን የአበሻ ቀይ ሽንኩርት ቆንጆ ነው ስለምንል ካገኘን በዛ ብንጠቀም ጥሩ ነው። እና ይሄንን እንዴት ነው የምናደርገው? ይላጣል፣ ይከተፋል፣ ከዛ በኋላ ይደርቃል በፀሐይ በደንብ። መድረቁን ካረጋገጣችሁ በኋላ እንደ ማንኛውም ቅመም ይታመስና ይጨመራል ማለት ነው። እና እዚህ ጋር ያቀረብኩት 7 ቅመም ነው ከጨው ውጪ። ይሄ 8ኛ ተብሎ እንዲታወቅልኝ ነው ማለት ነው። ስለሚጠቅም ነው የነገርኳችሁ ማለት ነው። ስለዚህ አሁን ቅመሞችን ማዘጋጀት አለብን። መጀመሪያ እንግዲህ ጸርተዋል እነዚህ በደንብ። የሚቀራቸው ምንድነው? መታመስ ነው። ቅመሞችን በመናመስበት ጊዜ ጣዕማቸው ጥሩ ነው የሚሆነው። እኔ አንዳንድ ጊዜ ወጥ ስሰራና የበርበሬ ቅመም ላይ ባይታመስ ምንም አይደለም ብያለሁ ከዚህ በፊት። ለምንድን ነው? በጣም ነው የምናቁላላውና የምናቁላላው እሳት ለበርበሬው እና በርበሬው ውስጥ ላለው ቅመም በቂ ነው። መጀመሪያውኑ ባናቃጥለው ምን ይሆናል ብዬ በራሴ ግንዛቤ ነው እንጂ ቅመሞች ሲታመሱ የራሳቸው ጣዕም አላቸው። ስለዚህ አሁን እናመሳለን ማለት ነው። እሺ አሁን እንግዲህ እንለኩሳለን። ለኩሻለሁ ማለት ነው። ስራችንን እንጀምራለን። በመቁለያ በብረት መቁለያ ወይም በማንኪያ ማመስ ባልሞክር ጥሩ ነው። ምክንያቱም ያሳረርብናል፣ ወጣ ገባ ይሆናል፣ እኩል አያበስልልንም። ወይ በማንሰሻ ማንሰሻ የምንለው ጨርቅ አለ አይደል? በሱ ላይለን ባልሆነ ጨርቅ። ላይለን ከሆነ ይቀልጥና ይጣበቅብናል። አሁን ይሄ ፔፐር ታውል ነው፣ ቆንጆ ነው። እኔ በዚህ አምሳለሁ፣ እናንተም በዛ ታምሳላችሁ ማለት ነው። ያስተካክላል። ስለዚህ እቺ ጋር ልትበል አምስና አሳያቸዋለሁ። እሺ አሁን ቶሎ ቶሎ አመሳለሁ። በሚታመስበት ጊዜ የቅመሞቹ ውፍረትና ቅጥነት መታየት አለበት። ወፈር ያለው እምሱን ቆየት አድርገን ልናምሰው እንችላለን። ቅጠል ነገር የሆነውን ደግሞ እንዳያርብን መጠንቀቅ አለብን። ስለዚህ ምጣዳችንን ወይም መጥበሻችንን የማጋሉን ጉዳይ እያስተካከልን እንደ ቅመሙ ሁኔታ እያየን ነው ማለት ነው። እና እንዴት ነው የምናውቀው? በእጃችን እንዲህ እናደርገዋለን። አሁን ይሄ ገና ነው። በእጃችን ሞቅ ማለት አለበት። እሳቱ በጣም ለሰስ ማለት አለበት። እሳቱ ከበዛ ይገልብብናል፣ ያቃጥልብናል። እምስ ማለት ለዚህ ነው። ለምሳሌ ቆሎ ሲቆላ እምስ ነው እንዴ? ይሄ ቆሎ አይደለም ይባላል። ለምን? በርከት አድርገን ጨምረን ነው የምናምሰው አንድ ላይ። ቆሎ ከሆነ ብትን እያደረግን እንደዚህ እያደረግን ነው የምንቆላው። እና በዛ መልኩ ነው ማንኛውም የሚታመስ ነገር። ቅመም ብቻ አይደለም፣ ብዙ እህሎች ይታመሳሉ። ስለዚህ በዛው አስተማመስንም እንድታውቁ ብዬ ነው። እና መፍጠን አለባችሁ። ትንሽ እሳቱን ጨምር እንዲፈጥንልኝ ማለት ነው። ከዛ በኋላ አየዋለሁ፣ ይበቃዋል አሁን እና እገለብጠዋለሁ።
እንዲቀዘቅዝ በተን እዛ የሚቀጥለው ጥቁር አዝሙድ እጨምራለሁ። አሁን ሁሉንም እንደዚህ አምስና እንገናኛለን። ስለዚህ ጠብቁ። እሺ አሁን የመጨረሻውን ጨው አምሳለሁ። ሌላውን አምሼ ጨርሻለሁ። እንደ ሀገራችን ጨው የምናብስበት ምክንያት ምንድነው? ሽሮና በርበሬ ሲፈጭ ያዳቅቀዋል ብለን ስለምንገምት ነው። ሌላው ደግሞ ጨው የውሃማ ነገር ስላለው አፈጫጭ ላይ እንዳያስቸግር ጨው መታመስ አለበት። የደቀቀ ጨው በርበሬና ሽሮ ላይ አንጨምርም፣ ግን አሁን የለንም አንኳር ጨውና እኔ ይሄንን ጨምሬ አሳያቸዋለሁ። ይሄም ይታመሳል ማለት ነው። ማንኛውም መታመስ ያለበት ሁሉ ለሰስ ባለ ሰዓትና ቶሎ ቶሎ መገለባበጥ መታመስ አለበት። ይሄንን ነው እንድታውቁት የሚያስፈልገው። ካልሆነ ግን ልፋቱ ከንቱ ነው የሚሆነው። ለምን የሚታመሱ ነገሮች ሁሉ ወጣ ገባ ሆነው ከታመሱ አንዱ አሮ አንዱ ከበሰለ ጣዕም ያበላሻል፣ መልክም ያበላሻል። ስለዚህ ተለፍቶ የተዘጋጀ በርበሬ፣ ሽሮ፣ ሌላም ያጥሚት የመሳሰሉትን ቢሆኑ ይበላሻሉና እዛ ላይ እምስ ማለት ተስተካክሎ ቀስ ብሎ ጊዜ ተወስዶ የታመሰ ማለት ነው። ስለዚህ ያችን እንድታቁልኝ እፈልጋለሁ ማለት ነው። እና አሁን ይሄኛው የብረት ምጣዱ ሙቀትም ይበቃዋል። ጨርሻለሁ። እሳቱ ይጠፋል። ከዛ በእጅ ስትለው ያቃጥላል። ስለዚህ በቂው ነው። ገለብጠዋለሁ ማለት ነው። ለምን እንዲቀዘቅዝ እንደዚህ እናደርግና ይሄኛው እንዲቀዘቅዝ እንዲበተን እናደርገዋለን። አሁንም ሁሉንም እንደዚሁ አስታተን ክካችንም ቀርቧል። ቅመማችን እስከሚቀዘቅዝ ድረስ ትንሽ እንቆያለን። ጠብቁኝ፣ እንገናኛለን። እሺ አሁን እየጨረስን ነው። ቀዝቅዟል ማለት ነው። ይሄ ሽሮ ዋናው ሽሮ ስለሆነ መጀመሪያ በደንብ አድርቄዋለሁ። በደንብ ተደልዞ የሚመረጥ ነገርም የለውም። በትክክል ነው የተወቀጠው። ምንድነው እንደዛ ያልኩበት ምክንያት ነጭ ሽንኩርት ብዙ ጊዜ ያስቸግራል። ነጭ ሽንኩርት ከውስጡ ድረስ ካልደረቀ ለወፍጮም ያስቸግራል ሲፈጭ ነው የሚባለውና ምናልባት እንኳን ሽሮን በትክክል በምታደርቁበት ጊዜ ነጭ ሽንኩርቱ ከፈጠጠና ካልደቀቀ በሙቀጫ ከሆነ ነጭ ሽንኩርቱን ትመርጡና እንደገና እንዲደርቅ ታረጉታላችሁ። እና በዛ መልኩ እንግዲህ ሽሮአችን ተዘጋጅቷል። ቅመም ቀርቧል። አሁን ምንድነው የሚቀረን? መቀመም ነው የሚቀረን። እና ስንቀመም ማወቅ ያለብን ሁለቱም ጋር የተጨመረ ቅመም አለ። ለምሳሌ በሶ ብላ፣ እዚህም በሶ ብላ አለ፣ እዚህም በሶ ብላ አለ። ሌሎችም እንደዚህ አይነቶችን ቅመሞች ግንዛቤ ውስጥ አስገብታችሁ እንዳይበዛባችሁ ከዚህ ከደረቅ ስትጨምሩ እዚህ ጋር ብዙ ከሆነ ከዚህ ትንሽ፣ መደለጃ ትንሽ ነው ያንሰናል ካላችሁ ከዚህ ደግሞ በርከት አድርጋችሁ ነው የሚጨምሩት። እና አሁን እኔ ለዚህ ሽሮ እስቲ ሽሮውን ልገምት። በቀደም አይታችሁታል። ስለዚህ ይሄ ነው ሽሮ። እጄ ንጹህ ነው፣ ንጹህ መሆን አለበት። ይሄ ሁላችሁ ሽሮ ይሄን ያህል ነው። አሁን ለዚች ሽሮ እንግዲህ ለዚች አልበላት ኩንታልም ይሁና እኛ ለትምህርቱ ለቪዲዮ ነው እንጂ ይሄ ሽሮ መቼም አናስፈጨውም። እኔ የድንጋይ ወፍጮ ቢኖር ኖሮ ፈጫት ነበር ለራሴ እችልበታለሁ መፍጨት። ይከካል፣ እንደገና እየተደጋገመ ይሰለቅና ይፈጭ ነበረ። እንደዛ ነው። አሁን እንግዲህ ቅመሜን እጨምራለሁ እና ጥሩ ቅመም ነው ያለው እዚህ ውስጥ። እዚህ ጋር መብዛት የሌለበት ነገር አለ። ድንብላት ትንሽ ነው የምናደርገው። ለዚች እህል ብለን ነው የምናስበው። ይበቃል። ጥቁር አዝሙድ ትንሽ፣ በጣምም እንዳያጠቁርብን
አናበዛ። በሶ ብላ በደንብ እንጨምራለን። እዛም ላይ ጨምረናል ስለሚያጣፍጥ ይችን እንጨምራለን። ነጭ አዝሙድም ይሄ ይበቃዋል። ጨው እንዳስፈላጊነቱ ነው። ጨው መጨመር የማይፈልግ መብላት የማይፈልግ የሚከለከል አለ፣ አለመጨመር ይቻላል። ጨው እና ለማቆያም ይጠቅማል ጨው መጨመር ማለት ነው። ይሄም በትንሹ ነው ስለሚያመርብን ይበቃዋል። ኮረሪማ ትንሽ እንደዚህ ቀንሳለሁ። የሚቀረኝ ይሄ ነው። ይሄን እጨምራለሁ። እንግዲህ ይሄ እቤት የሚፈጭ ከሆነ ሽሮ እኮ ይሄኛው መጀመሪያ ጥምዙ በሙቀጫ ወቀጥ ወቀጥ መደረግ አለበት ማለት ነው። እና ስለዚህ አሁን ምንድነው የምናደርገው? እንቀላቅለዋለን። እንደዚህ በደንብ ከደባለቅን በኋላ ከደባለቅንበት እቃ ላይ አስቀምጠን የሚቀጥለውን ስራችን እንሰራለን ማለት ነው። አሁን ምንድነው የምናደርገው? ወዲያውኑ የምናስፈጭ ከሆነ ከረጢት ከሻማ የተሰራ ወይም ከፕላስቲክ ነገር የሆነ ከረጢት እንዳይቅመው ማለት ነው። ያንን አዘጋጃለን። ለብዙ ጊዜ የምናስቀምጥና ብዙ ሽሮ አዘጋጅተን ከሆነ አሁንም በሻማ ከረጢት በሚመች የጠርሙስ ዕቃ ክዳን ባለው ክድን ቁጥር ይደረግና ታስቀምጡታላችሁ። ክኩ ተቋጥሮ የተቀመጠውን ክክ ትኩሱን ዱቄቱን ለመጠቀም ከፈለጋችሁ በትንሹ ማስፈጨት ይቻላል። አይ አንድ ላይ አስፈጭቼ ነው ማስቀምጠውና የምጠቀመው ካላችሁ ደግሞ አንድ ላይ አስፈጭታችሁ ሽሮአችሁን በወንፊት ነፍታችሁ ታስቀምጣላችሁ ማለት ነው። እና ይሄን ነው የሚመስለው። ሌላ መግለጽ የፈለኩት አለ። ምንድነው? ሽሮና በርበሬ ስናስፈጭ የፀሐይ ሙቀት ይፈልጋል። የፀሐይ ሙቀት ባለበት ሰዓት ነው ልታዘጋጁት የምትችሉት። በክረምት አዘጋጃለሁኝና ልሞክር የምትሉ ከሆነ ፀሐይ ካጣ ይሻግታል በርበሬው፣ ሽሮውም እንደዚሁ ሊበላሽ ይችላል፣ በተለይ በርበሬው። ስለዚህ በፀሐይ ሙቀት በደንብ ባለበት ጊዜ በደንብ አስጣጣችሁ የገለባበጣችሁ አድርቃችሁ ነው የምታዘጋጁት። ይሄ ስለሚጠቅማችሁ ልግለጽ ብዬ ነው። እንደዛ ነው መሆን ያለበት። ሌላው ደግሞ ምንድነው እዚህ ጋር ያስቀመጥኩት አለ እንደው በሐሳቤ መጥቶልኝ ነው። ይሄ የድንብላል ቅጠል ነው። እዚህ የድንብላል ቅጠልን ለብዙ ነገር ይጠቀሙታል፣ አይቻለሁ ማለት ነው። እኛ ጋር ቆጭቆጫ ላይ እየጨመርን ነው የምንሰራው፣ ሌላ ስለማላቅ ነው እኔ። እና አሁን ግን ሽሮውን ስንደልዝ ይሄኛውን ብንጠቀምበትስ ምንድነው የሚል እኔ በጭንቅላቴ ስለመጣ እኔ መሞክራለሁ ብያለሁ። እስቲ እናንተም ይሄን ሞክሩት፣ ይሄንንም ልንገራችሁ ብዬ ነው። እና አሁን እንግዲህ ወደ ሽሮአችን ስንሄድ ይቺን ሽሮ እንግዲህ ምን ላርጋት? አልጥላትም። አገሬ ቋጥሬ ይዤ ሄጄ አብሬ ያስፈጫታለሁ። ወይም ደግሞ እዚህ እኮ ባህላዊ ወፍጮ ወይም ሌላ ዘዴ ቢኖር ኖሮ አስፈጭ ነበር። እና እንግዲህ እስቲ እንዳልኳቸው አስቀምጣታለሁ። እና በተረፈ የዛሬውን የነጭ ሽሮ አፈጫጭ ጨርሻለሁ። ብችል ኖሮ ምንድነው ወደ ዱቄትነት ቀየረ አሳያችሁ ነበር። መፍጫው ስለሌለኝ ነው። እናንተ አስፈጭቼ ያሳየኋችሁ ያህል ቁጠሩልኝና ጥሬ ሽሮ ሳይሆን እዚህ ላይ ያለው ዱቄት ሽሮ ነው ብላችሁ ውሰዱ። ስለዚህ የዛሬውን ትምህርቴን ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።